ሰላም ጤና ይስጥልኝ ወደ ዲጂቲዩብ ቤተሰቦች እግዚአብሔር ይመስገን እኔ በጣም ደህና ነኝ። በድጋሚ እንኳን ወደ ዲጂቲዩብ በሰላም መጣችሁ። ጓደኞቼ ዛሬ የማሳያችሁ ደግሞ ስለ CSS ፓዲንግ እና ማርጂን ፕሮፐርቲ ይሆናል። ከዚህ በፊት በጣም ጠቃሚ የሆነ HTML ፕሮግራም ስለ ዌብ ዴቨሎፕመንት የተለያዩ ቱቶሪያሎችን ሰርቻለሁ። እነሱን መለስ ብላችሁ እንድታዩቸው ጋብዛለሁ። ባለፈው ስለ CSS በኢንተርናል ኤክስተርናል እና በኢንላይን መንገድ ወደ HTML ፋይል እንዴት መጠቀም እንችላለን የሚለውን አይተናል። ከዛ በኋላ ደግሞ ስለ CSS ቦርደር በሰፊው አይተናል። ዛሬ ደግሞ CSS ላይ ፓዲንግ እና ማርጂንን HTML ላይ እንዴት ነው መጠቀም የምንችለው የCSS ፕሮፐርቲ ናቸው ፓዲንግ እና ማርጂን ማለት ነው። እንዴት ነው መጠቀም የምንችለው የሚለውን በደንብ አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ የዚህ ቻናል ቤተሰብ ለመሆን የሰብስክራይብ በተኑን በመንካት እንደዚሁም የደወል ምልክቱን በመጫን እና ኦል የሚለውን በመምረጥ ለዚህ ቻናል ቤተሰብ እንድትሆኑ እጋብዛችኋለሁ። ጓደኞቼ ለዚህ ቻናል ቤተሰብ በመሆን እጅግ በጣም ተጠቀማላችሁ። በዚህ ቻናል ስለ ኮምፒውተር ቤዚክ ስኪል ትምህርት ታገኙበታላችሁ። ስለ ዌብ ዴቨሎፕመንት ወይም ደግሞ ስለ ኮምፒውተር ፕሮግራሚንግ ተከታታይ የሆኑ ቱቶሪያሎች ይሰጣሉ። ሌላው ደግሞ ጠቃሚ የሆኑ የኮምፒውተር እና የሞባይል አፕሊኬሽን እና ሶፍትዌሮችን እንዴት እንደምንጠቀምና እንዴት ማግኘት እንደምንችል የክፍያ ሶፍትዌሮችን በነፃ እንዴት መጠቀም እንደምንችል ይቀርቡበታል ማለት ነው። በተጨማሪም ለሞባይል እና ለኮምፒውተር የተለያዩ ችግሮች እንዴት ሶሉሽን እንዴት መስጠት እንችላለን የሚለው ወይም ደግሞ እንዴት ሶልቭ ማድረግ እንችላለን የሚሉ የተለያዩ ቪዲዮዎችም አሉ። እነሱን መለስ ብላችሁ እንድታዩቸው ጋብዛለሁ። ስለዚህ በቀጥታ ወደ ዛሬው ትምህርታችን እንለፍ። እሺ ጓደኞቼ መልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ CSS ፓዲንግ እና ማርጂን ፕሮፐርቲ እናያለን ማለት ነው። ወደ ኮዲንጉ ከመግባታችን በፊት ፓዲንግ እና ማርጂን የምንላቸው ምንድናቸው? የCSS ፓዲንግ ፕሮፐርቲ ዲፋይንስ የፓዲንግ ስፔስ ቢትዊን ዘ ቴክስት ኤንድ ዘ ቦርደር። ፓዲንግ የምንለው በቴክስቱ ወይም በኤሌመንቱና በቦርደሩ በዙሪያው ባለው ቦርደር ባለፈው ስለ ቦርደር አይተናል። በሁለቱ መካከል ምን ያክል ስፔስ ይኖረን የሚለውን ለመወሰን የሚጠቅመን ፕሮፐርቲ ምን ይባላል? ፓዲንግ ማለት ነው። በቴክስታችን እና በቦርደራችን መካከል ያለው ጋፕ ወይም ያለውን ስፔሲፋይ ለማድረግ የሚጠቅመን ፕሮፐርቲ ፓዲንግ ይባላል። ሁለተኛው ማርጂን የምንለው ደግሞ ይሄ ደግሞ the CSS margin property defines a margin or space outside the border። ማርጂን የምንለው ደግሞ ከቦርደራችን ውጭ ያለው ስፔስ ዌብ ፔጃችን ላይ ወይም HTML ፔጃችን ላይ ከቦርደራችን ውጭ ያለው ስፔስ ምን ያክል ይሁን የሚለውን ለመወሰን የሚጠቅሙን ሁለት ጠቃሚ የሆኑ የCSS ፕሮፐርቲዎች ናቸው ማለት ነው። ስለዚህ እነሱን እንዴት መጠቀም እንደምንችል አሳያችኋለሁ። ስለ ፓዲንግም ስለ ማርጂንም ስናወራ ቶፕ ራይት ቦተም እና ሌፍት የሚባሉ አራት ፓርቶች አሉት ልክ እንደ ቦርደር ማለት ነው። በተናጠል እያንዳንዱን ስፔሲፋይ ማድረግ የምንችልበት መንገድ አለ። ሁሉንም እናያለን። ስለዚህ በቀጥታ ምንድነው የምናደርገው? ኤዲተራችንን ከፍትና አንድ ፋይል ክሬት አድርገን እናያለን ማለት ነው። እዚህ ላይ የምታዩት ባለፈው ያየነው ነው ስለ ሚክስድ ቦርደር እንዴት እንደምንጠቀም። ስለዚህ Ctrl+N እናድርግና አዲስ ፋይል ክሬት እናድርግ። ስለዚህ የፋይላችን ስም padding and margin padding and margin .html ብለን ሴቭ እናድርግ። ኦኬ ስለዚህ ታይትላችን padding and margin እንበለው ከትምህርታችን ጋር እንዲሄድ ማለት ነው። ስለዚህ ቦዲ ላይ እንግባና የሆነ ሄዲንግ ወይም ፓራግራፍ እንጠቀም። እሺ እስኪ ፓራግራፍ እንጠቀም። እዚህ ውስጥ የሆነ ነገር እንጻፍ። this is a paragraph with 50 pixel padding
with 50 ፒክስል ፓዲንግ 50 ፒክስል ፓዲንግ ያለው ማለት ነው። ፓዲንግ ማለት ምን ማለት ነው? በቦርደራችንና በማን መካከል ያለ ርቀት ነው? በቴክስታችን መካከል ያለ ርቀት ማለት ነው። ይሄ ሁለተኛው ፓራግራፍ ደግሞ ምን እናድርገው? 50 ፒክስል ማርጂን። ይሄ ደግሞ ከቦርደሮች ውጭ 50 ፒክስል የሚያክል በኤም ማስቀመጥ እንችላለን፣ በፐርሰንት ማስቀመጥ እንችላለን። ባለፈው ቦርደር ላይ አይተናል። ስለዚህ የሁለተኛው ፓራግራፍ ደግሞ 50 ፒክስል ማርጂን ያለው እንዲሆን የፈለግነው። ስለዚህ ስታይሉን እዚህ ውስጥ እንግባና እንስራ። ስታይል ምንድነው የምናደርገው? የመጀመሪያው ፓዲንግ ስለሆነ ፓዲንግ ብላችሁ ትጽፋላችሁ። ፓዲንግ ስንት እንዲሆን ነው የፈለግነው? እዚህ ላይ 50 ፒክስል 50 ፒክስል እንዲኖረው ነው የፈለግነው። ስለዚህ 50 ፒክስል ምን ያክል እንደሆነ ለማወቅ የግድ ምን ያስፈልገናል? በቦርደር እና በቴክስት መካከል ስለሆነ ቦርደር ያስፈልገናል ማለት ነው። ስለዚህ ቦርደር እንጨምርበት። ቦርደር ምን አይነት ቦርደር? እሺ ዊድዙ ስንት ይሁን? 10 ፒክስል 10 ፒክስል በደንብ እንዲታየን ስለፈለኩ ነው። ቦርደር ስታይሉ ሶሊድ እናድርገው። ስለ ቦርደር ስታይል ባለፈው አይተናል። ከለሩ ምን ይሁን? ከለር እስኪ ፓውደር ብሉ የሚባል ከለር አለ መሰለኝ። ፓውደር ብሉ ሴቭ እናድርግ። ይሄን 50 ፒክስል ፓዲንግ ያለው በቦርደሩና በቴክስታችን መካከል ያለው ዲስታንስ 50 ፒክስል እንዲሆን ማለት ነው ያለው ስፔስ። ታችኛው ደግሞ ማርጂን ነው የፈለግነው እዚህ ላይ። ስለዚህ ይሄን ደግሞ ምን እናድርግ? ስታይል እዚህም ማርጂን ከቦርደር ውጭ ያለው ስፔስ 50 ፒክስል እንዲሆን የፈለግነው። ስለዚህ ማርጂን ብላችሁ ጽፉ ይመጣል። ማርጂን 50 ፒክስል ይሁን 50 ፒክስል። እሺ ቦርደራችን ደግሞ ምን ይሁን? ቦርደር 10 ፒክስል አድርገው ይሄኛውን ዊድዙን። ከዛ ስታይሉ ምን ይሁን? ዶትድ ኦር ዳሽድ? ዳሽድ የፈለግነው ማድረግ እንችላለን። አንድ አይነት እንዳይሆን ስለፈለኩ ነው። ዳሽድ ከለር ቶማቶ ከለር ሴቭ እናድርገው አሁን። ከዛ እዚህ ውስጥ ነው ያለው ፋይላችን። ፓዲንግ ኤንድ ማርጂን የሚል አለ። እሱን ደብል ክሊክ ስናደርገው በዲፎልት ብራውዘራችን ራን ይሆናል ማለት ነው። የኔ ማይክሮሶፍት ኤጅ ስለሆነ በሱ ራን ነው ማለት ነው። ስለዚህ እዚህ ላይ እንደምታዩት የመጀመሪያው ምንድነው የሚለው? this is a paragraph with 50 pixel padding። ፓራግራፉ ነው 50 ፒክስል ፓዲንግ። ፓዲንግ ምንድነው ብለናል? በቴክስታችን እና በቦርደራችን መካከል ያለው ርቀት ምን እንዲሆን? 50 ፒክስል እንዲሆን። አያችሁት? ከግራ ከዚህ እስከዚህ ያለችው 50 ፒክስል ናት ማለት ነው። እቺ ከዚህ እስከዚህ ያለውም 50 ፒክስል፣ ከዚህ እስከዚህ ያለውም 50 ፒክስል ዲስታንስ በዚህ ቴክስት እና በዚህ ቦርደር መካከል ያለው ዲስታንስ ማለት ነው። ታች ስንመጣ ማርጂን ነው። ማርጂን ደግሞ አውትሳይድ ዘ ቦርደር ከቦርደራችን ውጭ ያለው ዲስታንስ ምን ያክል ይሆን የሚለው ነው። ስለዚህ እንደምታዩት ጽሁፉ ላይ ተጠግቷል ፓዲንግ ስላላደረግንበት ማለት ነው። ከዚህ እስከዚህ እስከ ጫፍ ያለው 50 ፒክስል ነው ማለት ነው። ከዚህ እስከዚህ ያለው ዲስታንስም 50 ፒክስል ነው። ስለዚህ ከታች ያለው ደግሞ ያው ሰፊ ስፔስ ስላለን ነው እንጂ ሌላ ነገር ከታች ኤሌመንት ብንጨምርበት 50 ፒክስል ርቀት ላይ ያስቀምጠዋል ማለት ነው። አያችሁ ልዩነቱ ይሄ ነው። ላይኛው 50 ፒክስል በቴክስት እና በቦርደሩ መካከል፣ ታችኛው ደግሞ አውትሳይድ ዘ ቦርደር 50 ፒክስል ምን እንዲኖረን ማለት ነው? ፓዲንግ እንዲኖረን ማለት ነው። ስለዚህ እስኪ ልዩነቱን ለመረዳት እንዲጠቅመን አንዳንድ ልጨምርበትና የመጀመሪያው 50 ፒክስል ነው 20 ፒክስል አድርገውና ልዩነቱን እንድታዩ ማለት ነው። ኦኬ ማርጂኑ ደግሞ እዚህ ላይ ኮፒ እናድርግና እንዳለ ሆኖ
ማርጂኑን ልቀይረው ይሄኛውንም ስንት ላድርገው 20 ላድርገው ኦኬ ከዛ ሴቭ እናድርግና ሪፍሬሽ እናድርግ አያችሁት እሺ ቆይ ግልጽ እንዲሆን ፓራግራፉ ላይ ያለችውን ጽሁፍ ላስተካክል 50 ሳይሆን አሁን ያደረግነው 20 ነው ይሄኛው 20 ፒክሰል ማርጂን ማለት ነው ኦኬ አሁን እዚህ ላይ ይሄኛው 50 ፒክሰል ፓዲንግ ነው ያለው እንግዲህ በመካከል ያለው እርቀት 50 ፒክሰል ነው ብያቸዋለሁ ይሄ ደግሞ በቴክስት እና በቦርደር መካከል 20 ፒክሰል ጠበብ ብሏል ቀንሷል ማለት ነው አያችሁት ልዩነቱን አሁን በቀላሉ መረዳት እንችላለን ይሄኛው ከዚህ እስከዚህ ያለው 50 ፒክሰል ዲስታንስ ነው የዚህኛው ደግሞ ስንት ማለት ነው 20 አሁን ይሄንን በማየት ማነጻጸር ትችላለች ከዚህ እስከዚህ 50 ፒክሰል ነው ማርጂኑ ከዚህ እስከዚህ ያለው ደግሞ 20 ፒክሰል ነው ማርጂኑ ማለት ነው ስለዚህ በዚህ መንገድ ማርጂን እና ፓዲንግን ለኤችቲኤምኤል ፔጃችን በመጠቀም ማሳመር ማስዋብ እንችላለን ልክ እንደምንፈልገው ማለት ነው ሌላው ቶፕ ራይት ሌፍት ቦተም እያልን አክሰስ ማድረግ እንችላለን ይሄንን እዚሁ ላይ ማሳየት ይችላል ለምሳሌ ፓዲንግ ነው የሚለው ይሄ ስለዚህ እዚህ ላይ ፓዲንግ ቶፕ እንበለው ቶፕ 50 ይሁን እሺ ኮፒ ላድርግና ይችኛዋን ደግሞ ቦተም ቶፕ 50 ከሆነ ቦተሙን ደግሞ ስንት እናድርገው 25 እናድርገው ማለት ነው የመጀመሪያው ፓራግራፍ ላይ ነው የቀየርኩት ስለዚህ ሪፍሬሽ እናድርገው ይሄን ፓዲንግ ይሁን ከዚህ እስከዚህ ያለው ዲስታንስ እና ከታች ያለው ዲስታንስ እኩል አይደለም ለምንድን ነው ከዚህ እስከዚህ ያለው ፓዲንግ 50 ፒክሰል ነው ከዚህ እስከዚህ ያለችው ፓዲንግ ደግሞ ስንት ናት 20 ስለዚህ ታችኛው ትንሽ ነው ማለት ነው አሁን ሌፍት ራይት እያልን ሁሉንም ምን ማድረግ እንችላለን አክሰስ ማድረግ እንችላለን በዚህ መሰረት ማለት ነው አክሰስ እናደርግ ምን ሆነ አለበት ቶፕ ራይት ቦተም ሌፍት ነው ኦርደሩ በዚህ መንገድ ማለት ነው ማርጂናችንንም በዛ መንገድ ማስተካከል እንችላለን ቀላል ነው ስለዚህ ቶፕ ማርጂን ቦተም ማርጂን ራይት ሌፍት እያልን አክሰስ ማድረግ እንችላለን ላይክ ዛት አሁን እንዳሳያችሁ እንደ ፓዲንግ ማለት ነው ስለዚህ ቪዲዮ እንዳይረዝም እዚህ ላይ ጊዜያችን ባናጠፋ ጥሩ ነው አራቱንም ዳይሬክሽኖች ግን አክሰስ ማድረግ እንደምንችል እዚህ ላይ መገንዘብ አለባችሁ ማለት ነው ስለዳመጣችሁኝ አመሰግናለሁ ጥያቄ አስተያየት ካለ ኮሜንት ላይ ጻፉልኝ ላይክ ማድረጋችሁን አትርሱ ሼር አድርጉ የእናንተ ኮሜንት እኔን ያበረታታኛል ቴንክ ዩ አመሰግናለሁ ባይ